ራሳቸው ገለው ራሳቸው ፎቶግራፍ አንስተው ለኛ ለቀው ራሳቸው መልሰው ሰልፍ ይጠሩናል የገዳይ ክፉ እየገደለ ፎቶ ያነሳ ሟች ራሱ እንዴት ፎቶ ሊያነሳ ይችላል አስቡት ሰበር ዜና አለ ሰበር ዜናውን ያገኘነው ከጠቅላይ ሚኒስትር አብይ አህመድ አሊ ነው አቶ ግርማሽ ጥላን ይመለከታል የአማራ ክልል የብልጽግና ኃላፊን በአካባቢያቸው እንግዲህ ባልታወቁ ሰዎች በስናይፐር ተገድለዋል። ይህንንም አስመልክተው ከ20 ደቂቃ በፊት ጠቅላይ ሚኒስትሩ የሚከተለውን ሀሳብ አጋርተዋል። ሀሳብን በሀሳብ ማሸነፍ ያቃታቸው አካላት የወንድማችንን የግርማሽ ጥላን ነፍስ ነጥቀውናል። ልዩነትን በሰለጠነ መንገድ መፍታት ባህል በሆነበት ክፍለ ዘመን በሀሳብ የተለየን ሁሉ በጠመንጃ ለማሳመን መነሳት የጽንፈኝነት የመጨረሻው ጥግ ነው። ተወልዶ ባደገበት አካባቢ ከኛ የተለየ ሐሳብ ማሰብ አልነበረበትም ብለው የሚያምኑ ነውጠኞች ጽንፈኞች የፈጸሙት አስነዋሪና አሰቃቂ ተግባር ጽንፈኝነትን በግዜ ታግለን ካላሰወገድን ወደ መጨራረስ እንደሚወስደን ጉልህ ማሳያ ነው። ነፍስህ በሰላም ትረፍ በማለት ጠቅላይ ሚኒስትሩ በሶሻል ሚዲያ አካውንታቸው በፌስቡክ ትዊተር እንዲሁም በሌላዎቹ አጋርተዋል። የሐሰት ፕሮፓጋንዳው ሰው ማሰር ከብዶን እኮ አይደለም አማራ እንዳይመስላችሁ ስለ አማራ አዝኖ የሚጽፈው በፌስቡክ የሚታየው በማህበራዊ ሚዲያ የሚታየው ስበሳችን ያባላል ነው እደግመዋለሁ አንዳንዱ ያመጣው ስለ ሀገር መስዋዕትነት ከፍሎ የመጨረሻውን ስትንፋስ ለመተንፈስ ሲያቃትት ከነበረ ሰው አላግባብ ቀም እንግዲህ በጣም በሚያሳዝን ሁኔታ ይሄኛው እንግዲህ በአማራ ክልል ከነ አምባቸው እንዲሁም ጓደኞቹ ይሄኛው ሌላ በዛ ክልል የተገደለ ትልቅ ፖለቲከኛ ነው። ምን ታደርጉታላችሁ እንግዲህ ኢትዮጵያ ውስጥ ሰው ተገድሎ መፍትሄ የማይገኝበት ወይ ደግሞ ለፍርድ የማይቀርብበት ጊዜ ስለመጣ አስቸጋሪ ነው። ማን ይግደለው ማን ያስገድለው እስካሁን የታወቀ ነገር የለም። ነፍስ ይማር ነው ምለው መጽናናት ለቤተሰብ ይስጥ።